ሰላም ጤና ይስጥልን እንደምን አላችሁ ውድ አድማጭ ተመልካቾቻችን ይህ ከትግራይ ሚዲያ ሃውስ ወደ እናንተ የሚደርሰው ዕለታዊ ዜናችን ነው ከዜናዎቻችን ጋር ራይላይለም ኬላ ብራችሁ ቆይታ አደርጋለሁ እስከ ዜናችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዝኩኝ ኢሰመኮ በአስቸኳይ ጊዜ አዋጁ የታሰሩ ሰዎች ያሉበት ሁኔታ አፋጣኝ ትኩረት የሚሻ ነው አለም ለአንድ አመት የቆየው ጦርነት ለማስቆም ወደ ድርድር ካልተመጣ ኢትዮጵያ የመበታተን ስጋት እንዳለባት የአውሮፓ ህብረት ገለጸ። አድማጭ ተመልካቾቻችን እነዚህና ሌሎች በዝርዝር ይዘናል በድጋሚ እንድትከታተሉን ጋብዝኩኝ። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ከአስቸኳይ ጊዜ አዋጁ ጋር በተያያዘ ሰዎች በቁጥጥር ስር የሚውሉበት ሁኔታና የእስረኞች አያያዝ አፋጣኝ ትኩረት ያስፈልገዋል አለ። ኮሚሽኑ ዛሬ ረቡዕ ባወጣው መግለጫ ከአዋጁ በኋላ ሰዎች በቁጥጥር ስር የሚውሉበት ሁኔታን አያያዛቸውና መስተካከል አለባቸው ባላቸው ጉዳዮች ላይ ምክረ ሐሳቦችን አስቀምጧል። ኮሚሽኑ በፖሊስ ጣቢያዎችና ማቆያዎችን በመጎብኘት ታሳሪዎችና ቤተሰቦቻቸው በማነጋገር በተለያዩ ደረጃ ካሉ የፖሊስ አባላትና አመራሮች ጋር ውይይት በማድረግ ደረጃ ማሰባሰብ መቻሉ ገልጿል። ይሁን እንጂ ኢሰመኮ የሰዎችን አያያዝና የእስር ሁኔታ በሚመለከት መረጃ ለማሰባሰብ በሚያደርገው ጥረት እክሎች እንደገጠሙት አመላክቷል። በአዲስ አበባ በአምስት ክፍለ ከተሞች ባለስልጣናት ከላይ ትዕዛዝ ካልመጣልን መረጃ አንሰጥም በማለታቸው ኮሚሽኑ በአዋጅ የተሰጠውን ኃላፊነት እንዳይወጣ እክል ሆነበት ይገኛል ብሏል። ኮሚሽኑ ከአዋጅ በኋላ በቁጥጥር ስር የዋሉ ሰዎችን ትክክለኛ ቁጥር ማወቅ አልቻለም ብሏል። ይሁን እንጂ በአዲስ አበባ ከተማ ቂርቆስ ክፍለ ከተማ ብቻ ከአዋጁ ጋር በተያዘ 714 ሰዎች በቁጥጥር ስር ውለዋል ተብሏል። በሌሎችም ክፍለ ከተሞች በተመሳሳይ ሁኔታ እስሮች ሲከናወኑ ስለነበርና ሰዎችን በቁጥጥር ስር የዋሉ ተግባር በመቀጠሉ በአዲስ አበባ ከተማ ብቻ በሺዎች የሚቆጠሩ ሰዎች ሳይታሰሩ አይቀርም ብሏል። እንደ ኮሚሽኑ ከሆነ በድሬዳዋ ከተማ ደግሞ ወደ 300 የሚጠጉ ሰዎች ታስረዋል። ኢሰመኮ ሰዎች በቁጥጥር ስር ከሚውሉባቸው ምክንያቶች አንዱ በሰዎች ጥቆማ መሆኑ ገልጿል። አብዛኞቹ ግን ከማህበረሰቡ ተገኘ በተባለ ጥቆማ መሰረት በቁጥጥር ስር እንደሚውሉና ከመካከላቸው የትግራይ ተወላጅ የሆኑ ሰዎች ብዛት ከፍተኛ መሆኑ ለማወቅ ተችሏል። ኮሚሽኑ ብሔር ተኮር እስር ስለመከናወኑ ለህግ አስከባሪ አካላት ጥያቄ አቅርቦ ያገኘው ምላሽ ሰዎች የሚያዙት በብሔራቸው ምክንያት ሳይሆን በአስቸኳይ ጊዜ አዋጁ መሰረት ተጠርጥረው እንደሆነና በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጁት ሁለቱም ድርጅቶች ብሔር ተኮር ድርጅቶች ከመሆናቸው አኳያ የሚያዙ ሰዎች የአንድ ብሔር ሊመስሉ እንደሚችሉ የሚል መሆኑ በመግለጫው አመላክቷል። ኮሚሽኑ እድሜያቸው 80 የሚደርስ አረጋውያንን ጨምሮ የሚያጠቡ ሴቶች፣ የአእምሮ ህመም ያለባቸው፣ ተከታታይ ህክምና የሚያስፈልጋቸው ስለመሆናቸው የሚነገርላቸው ሰዎች ጭምር በቁጥጥር ስር ስለመዋላቸው የክትትል ቡድን አመላክቷል ይላል። አንዳንዶቹ ጣቢያዎችና የማቆያ ስፍራዎች በጣም የተጣበቡ በቂ መጸዳጃ የሌላቸውና በቂ አየርና ብርሃን የማያገኙ ናቸው። ለምሳሌ በቂርቆስ ክፍለ ከተማ አረጋውያንና የአእምሮ ህመምተኛ እንደሆነ የሚነገርላቸው ሰዎችን ጨምሮ 241 ሰዎች ስፋቱ 20 ሜትር በ10 ሜትር ብቻ በሚገመት አንድ የወጣቶች ሁለገባ አዳራሽ አንድ መጸዳጃ ቤት ለመጋራት ተገደዋል ይላል የኢሰመኮ መግለጫ። ኮሚሽኑ ያነጋገራቸው አብዛኞቹ ታሳሪዎች ተጠርጥረው የተያዙበት ምክንያት እንደማያውቁና ፖሊስ ለምን እንዳሰራቸው እንዳልነገራቸው ገልጸውልኛል ብለዋል። የአብዛኞቹ ታሳሪዎች ቅሬታም የተያዙበት በብሔራቸው ምክንያት እንደሆነ ያምናሉ ይላል ኮሚሽኑ። ኮሚሽኑ ህግ አስከባሪ አካላት በአፋጣኝ መተግበር አለባቸው ያላቸውን ምክረ ሐሳቦች ለግሷል። ምክንያታዊ ጥርጣሬ መኖሩን የሚያረጋግጥ መረጃ ያልተገኘባቸው ሰዎች፣ አረጋውያን፣ የሚያጠቡ እናቶችና የጤና ችግር ያለባቸው ሰዎች በአፋጣኝ ከእስር ይለቀቁ ብለዋል። ማንኛውም እስር የአስቸኳይ ጊዜ አዋጁን መንፈስ በመረዳት በተመጣጣኝነት በጥብቅ አስፈላጊነታቸውና ከመድልዎ ነጻ በሆነ መልኩ መከናወን አለባቸው ሲል ኮሚሽኑ ጨምሯል። ከዚህ ጋር በተያያዘም የታሳሪዎች አያያዝ እንዲሻሻል ጠይቋል። ፋሽስቱ የአብይ አህመድ መንግስት እየገጠመው ያለው ሽንፈትን ተከትሎና አዲስ አበባ በከበባ ውስጥ መሆኗን መነገሩን ተከትሎ ከጥቅምት 23 2014 ዓ.ም ጀምሮ በመላ አገሪቱ ተፈጻሚ የሚሆን የአስቸኳይ ጊዜ አዋጅ በሚኒስትሮች ምክር ቤት እየታወጀ ሲሆን ከቀናት በኋላ በህዝብ ተወካዮች ምክር ቤት ለማጽደቅ ተገደዋል። ከዚህ በኋላም ከተከሰቱ እስሮች ጋር በተያያዘ የኢትዮጵያ ሰብአዊ መብቶች ኮሚሽን ጨምሮ የተለያዩ የመብት ተቋማትና ዓለም አቀፍ ድርጅቶች ሁኔታው እንዳሳሰባቸው እየገለጹ ይገኛሉ።
ጉተሬዝ በኢትዮጵያ ውስጥ የታሰሩ የተመድ ሰራተኞች እንዲፈቱ ጠየቀ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የኢትዮጵያ መንግስት ያሰራቸው የድርጅቱ ሰራተኞች በአስቸኳይ እንዲፈታ ጥሪ አቅርበዋል። የጉተሬዝ ቃል አቀባይ ዋና ጸሐፊ እስከሚያውቁት ድረስ በቁጥጥር ስር የዋሉ የተመድ ሰራተኞች ላይ ክስ አልተመሰረተም፣ በምን ምክንያት በቁጥጥር ስር እንደዋሉ አልተገለጸላቸውም ተብሏል። ባለፈው ሳምንት በኢትዮጵያ በቁጥጥር ስር ውለው ከነበሩ የተባበሩት መንግስታት ድርጅት የእርዳታ መኪና አሽከርካሪዎች መካከል ግማሾቹ መለቀቃቸው ተመድ ማስታወቁ ይታወሳል። በኢትዮጵያ ባለስልጣናት ታስረው ከነበሩ 72 ከድርጅቱ ጋር ከሚሰሩ አሽከርካሪዎች መካከል 34ቱ ቢፈቱም ሌሎች 36 በእስር ላይ እንደሚገኙ የተመድ ቃል አቀባይ አስረድተው ነበር። ጉተሬዝ የተባበሩት መንግስታት በኢትዮጵያ ወሳኝና ገለልተኛ ስራዎችን እንደሚያከናውን አስታውሰው የኢትዮጵያ መንግስት በተመድ ሰራተኞች ላይ እስር እንዳይፈጽም ጠይቀዋል። ዋና ጸሐፊው የሀገሪቱ ባለስልጣናት ብሔር መሰረት ያደረጉ እስሮችን በይፋ እንዲያወግዙ ጠይቀዋል። የኢትዮጵያ ባለስልጣናት ግን ሰዎች በቁጥጥር ስር እየዋሉ የሚገኙት ማንነታቸው መሰረት ባደረገ መልኩ አይደለም ቢሉም እስካሁን ግን የፈጸሙት ያለ እስር ብሔር ተኮር ስለመሆኑ እየተዘገበ ይገኛል። ወታደራዊ ግጭት ለኢትዮጵያ ዘላቂ ሰላምና መረጋጋት አያመጣም ያሉት ዋና ጸሐፊው በግጭቱ ተሳታፊ የሆኑ አካላት ግጭቱ አቁመው ልዩነቶች በንግግር እንዲፈቱ ጠይቀዋል። ደህንነቱ የተረጋገጠና ክልከላ ያልተደረገበት የሰብአዊ እርዳታ አቅርቦት በአስቸኳይ መመለስ አለበት ያሉት ጉተሬዝ ኢትዮጵያ የገጠማት ፈተና ሊፈታ የሚችለው ሁሉንም ኢትዮጵያውያን በሚያሳትፍ ውይይት ነው ብለዋል። በሰሜን ኢትዮጵያ የሚካሄደውን ጦርነት መባባሱን ተከትለው ከሁለት ሳምንት በፊት የኢትዮጵያ መንግስት በመላ አገሪቱ ተፈጻሚ የሚሆን የአስቸኳይ ጊዜ አዋጅ መደንገጉ ይታወቃል። የአስቸኳይ ጊዜ አዋጁን መታወጁን ተከትሎ የመንግስት ጸጥታ አካላት በርካቶችን በቁጥጥር ስር እያዋሉ ይገኛሉ። ይህንን ተከትሎ ትላንት የተመድ የሰብአዊ መብቶች ከፍተኛ ኮሚሽን በኢትዮጵያ ባለፉት ሳምንታት በተለይ በትግራይ ተወላጆች ላይ ያነጣጠሩ እስሮች መበራከታቸው አሳስቦኛል ብሎ ነበር። የኮሚሽኑ ቃል አቀባይ ሊዝ ትሮሰል ትላንት ባወጡት መግለጫ በአዲስ አበባ፣ በጎንደር፣ ባህር ዳርና በሌሎች ስፍራዎች የአስቸኳይ ጊዜ አዋጁን ተከትሎ ፖሊስ ፍተሻ እያደረገና ከ1000 በላይ የትግራይ ተወላጆች ስለመታሰራቸው ተገልጿል። ለአንድ አመት የቆየው ጦርነት ለማስቆም ወደ ድርድር እስካልተመጣ ኢትዮጵያ የመበታተን ስጋት እንዳለባት የአውሮፓ ህብረት ገለጸ። ፋሽስቱ የአብይ አህመድ መንግስት በትግራይ ህዝብ ላይ ግልጽ ጦርነት ከጀመረ አመት ቢሆነውም ከዛ በፊት ንግስናውን ገሃድ ለማድረግ አጎንብሳችሁ ካልሰገራችሁ በሚል ወደ ትግራይ የሚገቡ መንገዶችና በጀት እየከለከለ ፈላጭ ቆራጭ ለመሆን እየታተረ ቆይቷል። በዚህ የተነሳም በህግ ይዳኛለው ያለው የትግራይ ህዝብ ያልኩ ስማ የሚለው የአሃዳዊ ስርዓት ግንባታ ጋር ወደዚህ የከፋ ዘር የማጥፋት ጦርነት ከመገባቱ በፊት በውይይት እንዲፈታ የትግራይ መንግስትና ህዝብ ሲወተውት መጥተዋል። ከዚህ በዘለለ ሀገሪቷ ወደ ቀውስና ህልቂት እንዳትገባ የህዝቦች ህብረ ብሔራዊ አንድነት እንዳይሸራረፍ አበርትቶ ሲሰራ መምጣቱ አሁን ላይ ገሃድ እየሆነ መጥተዋል። ይህ የከፋ የህዝቦች ህልቂት እንዳይከሰትና የተለያዩ የሀገራት መሪዎችና ሀገራት ጥሪያቸውን ሲያቀርቡ መጥተዋል። አሜሪካና የአውሮፓ ህብረት ኢትዮጵያ በሺዎች የሚቆጠሩ ሰዎች የተገደሉባትና በመቶ ሺዎች የሚቆጠሩ የተፈናቀሉባት ሁከት ማቆም ባለመቻሉ ለተጨማሪ ማዕቀብ በዝግጅት ላይ ይገኛሉ። የአውሮፓ የውጭ ጉዳይ ሚኒስተር በጥቅምት 24 ቀን በአፍሪካ ቀንድ የሁለት ቀናት ጉብኝት ያደረጉት ኮሚሽነር ጁታ ኡርፒላይን ለሁለት ቀናት ጉብኝት ካደረጉ በኋላ ሰኞ ዕለት ባደረጉት ስብሰባ በኢትዮጵያ ስላለው ሁኔታ ተወያይተዋል። የአውሮፓ ህብረት ከፍተኛ ባለስልጣን ሀገሪቱ የአፍሪካ ዩጎዝላቪያ የመሆን ስጋት እንዳለባት ለውጭ ጉዳይ ሚኒስተር መናገራቸው ተገልጿል። በአፍሪካ ህብረት ልዑክ ኦሉሴጉን ኦባሳንጆ የተመራው ጦርነት ለማስቆም የታለሙት ንግግሮች ይበልጥ እየተጠናከሩ ያሉ ይመስላል ከማለት በዘለለ በዝርዝር ያሉት ነገር የለም። አድማጭ ተመልካቾቻችን ለዛሬ ያልናቸው ዜናዎች እነዚህ ነበሩ። እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰላም።